ቀዳሜ ከሰታችን እንደቀጠለ ይገኛል አሁን በእንግዳ ሰዓት ላይ ነው ያለነው ዛሬ እንግዳችን ዶክተር እመቤት ገዛሃኝ ናቸው እርሳቸው እንግዲህ በህክምናው ዘርፍ ወደ 30 አመታት አገልግለዋል ከህክምናው ውጪ ደግሞ በተለያየ ሙያም እየተሳተፉ በተለይ ሀገራዊ ጉዳዮች ላይ እየተሳተፉ ይገኛሉ ዶክተር ወደ ቀዳሜ ከሰታችን እንኳን ሰላም ወጥቶልን እንኳን በሰላም ቆያችሁ ብዙ እንግዲህ ተመልካቾቻችን ዶክተር እመቤት ልዩ የጥርስ ህክምና በሚለውና ሚናሮል ህንጻ የውበት ማዕከል አለ ሰፋ ያለና በሱ በሱ ብዙዎች ያውቁታል ዛሬ ልዩ እንግዳችን ስለሆኑ በጣም ደስ ብሎናል ዶክተርና ምናልባት ያው የሐረር ልጅ ናት ሲሉን ሰማለንና ወደ ሐረር እንሰዶ ስለ ልጅነቱ ትንሽ እናወራና ከዛን ጀምር ብዬ ነው ያው የሐረር ልጅ ነኝ ሐረር ነው ተወልጄ ያደኩት አባቴ የበዛ በአካዳሚ ካዴት በሚባል በድሮ ጊዜ የካዴት ምሩቅ ነው ያው ማረጋቸው የሚጀምረው ከመከተል መቶ አለቃ ነው እዛ ሲመረቁ እንደ አካዳሚ ነው ያው አሁን ኢትዮጵያ ውስጥ የታሰበውን አይነት የጦር ሰራዊት ትምህርት ቤት አሁን ወደፊትም በመንግስትም እየታሰበ ያለው አይነት ነው ትምርት እንዲኖር አብሮ ማለት ነው እና ኮሌጅ ይገባሉ እዛው ከመተተል መቶ አለቃ ነው የሚጀምሩት የእዛው ሐረር ላይ ሶስተኛ ክፍለ ጦር የሚባል አዛዥ ነበር ያው ከመተተል መቶ አለቃ ጀምሮ ወዲያው ሻምበል ሆኖ እዛ እንግዲህ እዛው ሶስተኛ ክፍለ ጦር አካባቢ ነው የተወለድኩት ሐረር ነው የተወለድኩት ትውልዴ ሐረር ነው በርካታ ቋንቋዎችን የሚናገር ህዝብ ያለበት ሶማሊኛ ኦሮሞኛ አማርኛና አደረኛ የሚነገርበት እኔም እስከ 5 አመት ድረስ ባደረኛ ብቻ ነው አፌን የፈታሁት የነበረው አማርኛ አልችልም ነበር እንዳውም እኔ እንዲቀጥ ብዬ አማርኛ አወራለሁ እንጂ ሐረር የተወለደ ሰው በአብዛኛው ኮልታፋ ነው አራት ቋንቋ ስለሚናገር ኮልታፋ ነው ህዝቡ እጅግ በጣም ደግና የዋህ ነው የድሮ ኢትዮጵያዊነት ማንነታችን ያለበት አገር ነው ፍቅር ያለበት አገር ነው በልዩነት ስልጣኔም ድሬዳዋ ላይ የጀመረበት አካባቢ ስለሆነ ብዙ ነጻነት ያለው ህዝብ ነው እንግዳ ተቀባይ ነው እና የዛን አይነት ውበት ያላት ሀገር ናት የሐረር ሰው ወይም ደግሞ ብዙ ቋንቋን የሚናገር ሰው ኮልታፋ ነው የሚናገር አንስተዋል ትክክል ነው የሚጣፍጥ ኩልታፌ ነው የጸጋዬ ኩልታፌ በጣም ይጣፍጣል እሺ ጸጋዬም እኮ ዘፈኑ ላይ የድሬ ልጅ የሐረር ልጅ የሚለው ዘፈን ላይ ኮልተፍ ኮልተፍ ሲል ጣፋጫ እንደበቷ ቃሏም ይናፍቃል እንኳን ደም ግባቷ ብሎታል ኮዛለና እነት ነው እና ይሄ መኮላተፉ የራስ ይሆነ ለዛ የራስ ይሆነ ውበት አለው በደንብ አማርኛና ለመናገር በደንብ አደረኛና ለመናገር በደንብ ሶማሊኛን በደንብ ኦሮሞኛና ለመናገር ማለት ነው ወይም ደግሞ አራቱንም ደባልቀ ለምሳሌ ይበላልህ ሲላ እንዳደሬ ይበላልህ ይላል እንደዛ አይነት ነገር አዎ እነሱ ነውና ያው በተጨማሪ በጣም ቆንጆ ኢትዮጵያኖች ያሉበት ሀገር ነው ወደ ኩባስ እንዝለቅ እንግዲህ ዶክተር እመቤት በትምህርት ዓለም ትልቁን የህይወት ምዕራፍ ያሳለፉበት ስፍራ ኩባ እንደሆነ ይታወቃል ኩባ ከኢትዮጵያ ጋር በጣም እንደ ቤተሰብ ነው እነ ራሽያ እነ ኩባ እነ ቡልጋሪያ እነ እዚህ በተለይ በሶሻሊዝም ጀርመን አይደለም ምዕራብ ጀርመን ጀርመንም ጨምረው በሶሻሊዝም ወረቱ ያለም በጣም የቤተሰብ ያህል የምንቀራረብ ነው ከኢትዮጵያውያን ጋርና ኩባ ሲሄዱበትን አጋጣሚ እናንሳ እዛም ያለውን ሀገርን ባህልን የማስተዋወቅ ነገሩ አካዳሚክ የሆነው ነገር ምን እንደነበረ እናንሳስኪ ብዙ አሳዛኝም አስደሳችም ታሪክ ያለው ነው ኩባ ጉዞ እንደምታውቁት የሶማሌ ጦርነት ጊዜ ወላጆቻችንን አተን ነው ከኢትዮጵያ የተለየ ነው ፕራይመሪ አሁን እኔ ስድስተኛ ክፍል ነበርኩ በጣም ትንሽ ልጅ ነኝ ማለት ነው ከኛ በታችም እስከ አራተኛ ክፍል ነበሩ ወላጅ አተህ ነው የምትወጣው ከሀገር እኛ ግን ብዙ ነገር አጣን ወላጅ ብቻ አይደለም ያጣነው አባትን በሞት አጥተናል እናት ደግሞ ማሳደግ ድሮ ሴቶች አይሰሩ ሴቶች ብዙ የመማር እድል ስለሌለ እናቶቻችን የተማሩ አይደሉ ስለዚህ እናቶቻችን እኛንም ማሳደግ አይችሉም ነበር መንግስትም ደግሞ በጦር ሜዳ ለወደቁ ልጆች ውለታ ለመዋል ሶሻሊዝም ስለሆነ ያን የምንመራበት ርዕዮተ ዓለም የነበረው በዛ ምክንያት በሚያሳዝን መልኩ እንደገና አገር አጥተን ወደ ኩባ ሄደን ማለት ነው እርሻ እንሄዳለን እርሻ እናርሳለን ብርቱካን እናሳድጋለን ሎሚ እናሳድጋለን ሳር እናጭዳለን
ቡና እንለቅማለን። በአብዛኛው ግን ብርቱካን እናለማለን። በርካታ ትምህርት ቤቶች ነው ተዘጋጅተው የጠበቁን። እንግዲህ በርካታ ህፃናት አገር ለቀን ሄደናል ማለት ነው። አንድ ህፃን ካለቀሰ ትምህርት ቤቱ ጠቅላላ ያለቅሳል። ቢኮዝ እናት የለንም፣ አባት የለንም፣ አገር የለንም። ብሶታል። አዎ። ሶ ከተወሰነ አመታት በኋላ ግን ለመላመድ ያኛውን ህይወት ለመላመድ ማጆሪቲው ባህሉንም ትንሽ የዛኛውን ባህል እየቀሰሙ የመምጣት ትረሳለህ በግድ ይሄኛውን ትቀበላለህ አስገዳጅ ሁኔታ ሲቀበልህና መማራችን በጣም ጥሩ ነው። ግን ያ እነኚህን ያጣናቸው ነገሮች በልጅነት አይምሮ እኛ የነበረብን ሀዘን ደግሞ የበለጠ ነበር። በርግጥ ትምርት አላጣንም፣ ግን ለምሳሌ ስራው ማንችለው ህፃናት ነበርን። ስራው የሚከብደን ስራው የሚከብዳቸው በጣም ትንንሽ ልጆች ከኛም የሚያንሱ ነበሩ። ትልልቆችም ያዝኑልናል፣ አንዳንዴ ያግዙሃል። ሻወር ላይ ውሃ ባይኖር ምን ባይኖር ተሸካሚ አለ፣ ወንድ ትልቁ ያግዝሃል። እና ወንድማማች ሆነን እንድናድግ ያ የታሪክ አጋጣሚ ነው። እንግዲህ ደስ የሚለው መማራችን ነው። ያ ሁሉ ሀዘን ግን ያን ሁሉ ጫና እንትን ብለን ነው። ሶስት አይነት ነበረ ማለት ነው አካሄዱ። የአምባ ልጆች አሉ፣ የድርጅት ልጆች አሉ። ምንድን ነው መንግስቱ ኃይለማርያም በዛ ሰዓት የወታደር የሞቱ ልጆችን ይህን ያህል ኮታ ሲሰጠው የሟች ልጆች አልሞላ አለው። ስላልሞላለት እንዲሁ ከሚቀርብ እድሉ ከጎዳና አፍሷል፣ ከድርጅት ወስዷል። እና ከዚህ ከአምባ ልጆች የአምባ ልጆች ባይዘወይ በእኛ ዙር አልሄዱ። ከእኛ ዙር በኋላ ድጋሚ እድል ነበር። ራሽያም ምስራቅ ጀርመንም ኩባም ነው እንግዲህ የምሰጠው። ሶሻሊስቶች ነበሩ እነኝ፣ እድሉን ትሰጥ ነበር። እነሱ ደግሞ ከእኛ በኋላ ነው የመጡት። በእኛ ሰዓት ግን የድርጅት ልጆችና የጎዳና ልጆች አሉ። በእርግጠኝነት ከቤትም የመጣን ልጆች አለን። ከየክፍለ ሀገሩ የሙት ልጅ የሚለው ነው ከየክፍለ ሀገሩ የመጣ ነው። እኛን ሁሉ አካቶ የያዘ ጉዞ ነበረ። በዛ መልኩ የነበረችውን እየቀመስን ነው 30 ምናምን ቀን ተጉዘን ወደዛ የገባ ነው። ጉዞአችን አሳዛኝ ነበር። አዎ፣ ብዙ ልጆች ታመውብናል መንገድ ላይ። ከነበረው ሀዘን ከቤት መነጠልህ ከምን ጋራ ከሁሉ ተያይዞ የአይምሮ ችግር አንድ ሁለት ሶስት አራት ሰው ታመውብናል መርከብ ላይ። አንዳንዱም ደግሞ ልውደቅም ልጥፋ ምንም የሚል ነበረ። ጉዞአችን ችግር ነበር። በተለየኛ ከራሳቸው አልፈው ለሌሎች የስራ እድል መፍጠር የቻሉ በህክምናውም ሆኖ በህዝብ አገልጋይነት እንግዲህ በደንብ እያወቅናቸው ያሉ ሰው ናቸው እና ከዛ ውጭ በግል ህይወታቸው ሊሆን ይችላል። እንደው ዶክተሮች ብዙ ጊዜ የሆነ ሲዝናኑ ምናምን አናቅም፣ ስራ ላይ ነው የምናውቃቸው እና ይሄ አሁን ለዶክተር እመቤት መዝናኛ ወይም ደግሞ ደስ የሚለው ነገር ጊዜ ማሳለፊያ እሱን ደግሞ እንድናነሳ ብዬ ነው። መዝናናት ላይ ችግር አለብኝ ምን ለመናገር። መዝናናት ለካ ገና ወደፊት ምዝናና ስለሚመስለኝ ቶሎ ስራው አላልቅ ይለኛል። ነገ ሌላ ስራ ተነጎዳ ሌላ ስራ ይመጣብኛል። ከግቤ ከወጣሁ ከልጆቼ ውጪ ብዙ ቦታ አልወጣም። ከእነሱ ጋር ማሳልፋት ጊዜ እንደ መዝናኛ ናት። ፕሮግራም አዘጋጃለሁ ለሰራተኞቼ ብዙ አመት። በጣም ግቢያችን ውስጥ ከፍተኛ ስራ ይሰራል እና ሰራተኞቼ እንደሚደክሙ ፊል አረጋለሁ። በጣም ለእነሱ ስል አንዳንድ ፕሮግራሞች አዘጋጃለሁ። በዛ ሰዓት ላይ እነሱ ማፍረው ቁጭ እንዳይሉ ቀድሜ ጨዋታ መደነስ ምናምን እጀምራለሁ። እኔን እንዳይፈሩ ሁሌ እንግዲህ እንዳለቃ ሲያዩሽ ያከብሩሻል። የእኔ ቤት ውስጥ ያለው ተቆጪ ተናጋሪ አይደለሁም ግን ምናልባት በመልካም ነገሮች እነሱ እንዳይጎዱብኝ በመፈለጌ ጥሩ የብድር ምላሽ አገኛለሁ ከሰራተኛ እና እነሱ ለመዝናናት ሲሉ ያንን መደነስ ካለ ደንሳለሁ፣ ጨፍራለሁ። መጠጣት አልፈልግም ወይም ደግሞ መጠጦች ቀምሼ አላቅም። ከዛ ወዲህ መኪና ባጥብ ያዝናናኛል። ለየት ያለ ደጅ ብጠርግ ያዝናናኛል። ምን ፐርሰናል ፒክቸር የሚናገረው ሳይሆን የሆነ የወዝአደር ስታይል ነው ያለኝ። ፍጥሩ ፍጥረቴ ወደዛ ነው እና ብዙ ፕሮቶኮል አልወድም። ብዙ በጣም መከበር ወደ ላይ ምናምን ብዙ አይመቸኝም። ያው መደብ ላይ ነው ሀረር የምናድገው። እኔ ያደግኩት ጀጎል ውስጥ እስከ 5 ዓመቴ ድረስ ከምኖርበት ካልኩ አባቴ ከሚሰራበት ቦታ ወጥቼ አያቴ ጋር የአደሬዎች ቤት መደብ ነው። እዛ ውስጥ ነው ያደግኩት። ምቾቴ እዛው መሬት ላይ ነው። አዎ፣ እዛ ነው እና ዝቅ ያለው ክላስ ይስማማኛል በጣም። እንግዲህ በጥረት ወደ ላይ ወጣሁ እንጂ ልቤ እዛው ነው።
ስለዚህ የሚያዝናናኝ ነገር እነት ምናልባት ከልጆቼ ጋር ሲሆን ያለው ነው እንጂ ብዙ የመዝናናት ልጆቼ የትም እንዳይሄዱ በርግጥ አበሻ ምግብ ቤት አበሻ ያለበት ቦታ አበሻ ጭፈራ እስክታ እንዲጫወቱ ሌሎች ሰዎች ከሚጓብዟቸው እኔ ብጋብዛቸው ብዬ ቅዳሜ ደክሞኝ እወጣለሁ ምሽት ላይ አብሬያቸው እስከሚያድጉ ድረስ አሁን አብሬያቸው መጓዝ አልችልም የግል ጓደኞች ስላላቸው አሁን ትልልቆች ሆነዋል ፎረን በዲ ነው የምሆነው እዛ መሃል ከገባሁኝ ወጣቶች ናቸው አሁን እነሱ እኔ ትልቅ ነኝ ግን መዝናናት ለኔ ስራ ነው በቃ እስካሁን አልተዝናናሁም ምናልባት ዶክተር እንግዲህ የእርሶን ሙያስ በቤተሰብ የተከተላለ ወይ ከልጆች ከቤተሰብ ትልቁ ልጄ ብዙ ጊዜ ልጆቼን ምን አደርጋለሁ ደሞዝ ከፍላለሁ ልጆች ሆነው ማለት ነው እንዲቀሩልኝ ከአንዳንድ ቦታዎች ስስት ማለት ነው እና ይፈልጋችሁትን ደሞዝ ከፍላለሁ ረዳት ትሆናላችሁ እላለሁ ልጄ እንደዛ ሆኖ ይሰራ ነበር እና አሁን በቤቱ ሲኒየር ሐኪማችን እሱ ነው ልጆቼን ባይዘወይ ካቴድራል ነው ያስተማርኩት እዚህ እጅግ በጣም ትልልቅ ትምህርት ቤት አልከፍልም ለዚህም ለእንትን ትምህርት አስጠኝና ልጅን መከታተል ነው እንጂ ትልልቅ ብሮች ሲወጡ አልወድም ግን ለዩኒቨርሲቲ ትልልቅ ብር አውጥቼ ነው ያስተማርኩት ከሀገር ውጭ ነው ያስተማርኩት በተጨማሪ ፍሎሪዳ ሄዶ ኮስሞቲክ ዴንቲስትሪ ለተወሰነ ጊዜ ወስዷል ተጨማሪ አሁን ይሄ ኢዲያል ላይነር የምንለውን አዲስ የመጣውን ይሄ በሽቦ መታሰር እንዲቀር ያመጣ ነውን ኢዲያል ላይነር ብለን ነው እንትን ያላነው ክሊር ላይነር የሚባለውን በትምህርት ላይ ነው ሌላም ትምህርት አሁን ደግሞ እየጀመረ ነው እንግዲህ ምናልባት ለሀገራችን ባለ 2 ባለ 3 ባለ 4 ዲግሪ ይሆናል ብዬ አስባለሁ ልጄ የኔን ሙያ የተከተለ ትልቁ ልጅ አለ ስሙን ብንታወቀው ደስ ይለናል ዶክተር ሎል ይባላል ዶክተር ሎል አዎ አክብሮታችን ከቀዳሜ ከሰዓት ይደረሰ ምክንያቱም ብዙ ነገር ነው ኢንቨስት የተደረገው ብዙ እኔንም እንደገና ወደ ልጅነት የቀየረኝ ተስፋ እንዳልቆርጥ ያደረገኝ መድከሜን የተረዳ አዎ ሞደው ማለት ነው ዶክተር ከዚሁ ጋር ያያይዘን ስለሌሎችም ሰራተኞች ብናነሳ ምክንያቱም ዶክተር እመቤት ጋር ጽናት ሆነው ገብተው ላይ እስከ ህክምና ባለሙያ ድረስ የመድረስ እድል በጣም ሰፊ ነው የሚባል ነገር ሰምተናልና ከዚሁ ጋር ያያይዘን ብናነሳው አዎ ልጆቼን እወዳለሁ ሰራተኞቼን ማለት ነው ለዚህ ያደረሱኝ ወታደሮች ናቸው አብረውኝ ቆመው ነው ለዚህ እድል ያበቁኝ እነሱን እንደኔ ሆነው ማየት ሁሌ ጉጉቴ ነው እንደምታውቁት በዚህ ዓለም ላይ ያልተማርነው ትምህርት መተካት እንዳለብን አለማወቅ መንገብገብ አለ ይሄ ጊዜ እኔ ብቻ አይመስለኛል ትውልድ ግን ከኋላ እንዳለ ማስተዋልና ማወቅ ያስፈልጋል እነኚህ ልጆች ቆንጆ ቆንጆ ናቸው የኔ ሰራተኞች በጣም የሚያማምሩ ልጆች ናቸው የቤት ጽዳት ሰራተኛ ሆነው መቅረት አይችሉም ስለዚህ እንዲማሩ ቆጣ ነበር ብዙ ጊዜ አሁን እንደውም እነሱ ሲናገሩት እየተሰማኝ መጣ ድሮ እንደማንኛውም ስራ እንደ ግዴታዬ ነው መቆጥረው አሁን አመታት አለፉና በማያቸው ሌቭል ሳያቸው በጣም ብዙ ክራት ይስማኛል ሁሉም የጽዳት ሰራተኞች በጣም ያነሰ ትምርት ነርስ ሆነዋል ማለት ነው ሁሉም የጽዳት ሰራተኞች ጤና መኮንን ሆነዋል ኢንተር ተራፒስት ሆነዋል ሐኪሞችም ይሆኑዋሉ የጥርስ ሐኪሞች እዛው ነው ጋር የቆዩ ማለት ነው ከነሱ መለየትን እንደ ሞት ነው መቆጥረው የነበረውና እነሱን አስተምሬ አሳድጌ ከኔው ጋር ማረግ ነበርብኝ ኳሊቲ ያላቸው የተለያየ ኳሊቲ የሚገባቸውን ከፍላለሁ ቢሄዱ ስላስተማርኩ ግን ይሄንን ሰፈር አርጎ አለልም ባይኔ አሁን ሳያቸው ሁሉም ትዳር ይዘዋል በትንሹ በጣም ትንሽ ወለደ ሁለት ልጅ ነው አዎ አግብተው ወልደዋል የበርካታ ልጆች አያቶኛል በሰራተኞች ማለት ነው በጣም ደስ ይላል ደስ ይላል ያነሱ ሲያወሩት የበለጠ ያምራል ዶክተር ሌላው እንግዲህ የርሶ ነገር የሚጠቀሰው ሴቶች በህክምናው ዘርፍ በጣም አናሳ ስለሆነ ነው የሚል አንድ ሐሳብ እንዳለው እንሰማለን ከዚህ ጋር ያሉትን ገጠመኝ ለዚህ መነሻ የሆነው ሴቶች በህክምናው ዘርፍ ብዙ እንዲታጥሩ እንዲሰሩ እንዲበዙ መነሻ የሆነውን ገጠመኝ እንዳለ ሰምተናል እሱን ገጠመኝ አጫውተው ምንድነው ኢንተርንሺፕ ሰራ ዘውዲቱ ሆስፒታል ትንሽ ልጅ ነኝ በጣም ሐኪም ለመባል አይመችም እድሜው አሁን አዳዲስ ተመራቂዎች ሲመረቁ በጣም ያሳዝኑኛል ያ ያሳለፍነው ነገር እየታየኝ ማለት ነው በልጅ መታከም የሚፈልግ የለም ወቀትም ቢኖር በሴት መታከም የሚፈልግ የለም ስለ አንድ ቀን አንድ ትልቅ ሰው ይመጣሉ ህፃን ልጅ ይዘው የወተት ጥርስ ነው እንግዲህ ያለው በጣም ትንሽ ልጅ ነው አሞታል የተለየ ሰው የሚያስፈልገው ህክምና አይደለም በጣም ሲመጡ ጽዳት ሰራተኛዋ ነርሷ ሁሉም ዘውዲቱ ተደርድረናል ወደ 11 ሰዓት ነው ልንወጣ
ቀና አሉ አዩንና ባይን ገረፉንና እንደዚህ አዩንና ደና ሰው የለም አሉ። እንዴት እንዳጣጣሉን ማለት ነው እንግዲህ። ምክንያቱም አንድ ወንድ ይተበቃል ያውም ሽበታም ወጣት ወንድ ምን አልባት ላይሆን ይችላል። ለኔ ዘመን ነው እንግዲህ 83 ነው እኔ። አዎ ነርሱ አፈረች እሷን አዶክተሯ ማለት ከነርሱ አንሳለው በድሜ ደገሙና እናንተ ብቻ ናችሁ አሏት። አዎ እሷ ዶክተር ነች አለች። እሷም ተጨነቀች በቃ ምክንያቱም ለሳቸው አልሆንም እኔ። ሶ ደህና መሆን እንዴት ነው የሚለውን እንዳስብበት አደረጉኝ። ትልቁ ለታዋሉልኝ ቆንጆ ነበር ያ መልእክት። ሶ እሱ ትልቅ ገጠመኝ ነው። እኔም ደግሞ ፕራይቬት መውጣት ፈልግ ነበር። ቶሎ ነው የወጣሁት እና ስራ ሲጀምር አሁን ጥያቄ ሴት ነኝና እኛ ሰውዬ የ አይምሮዬን የመታኝ የተናገሩት ንግግር ስላለ ቁጭት አለና ቤቱ የማን እንደሆነ ይታወቅ የሚል ግምት ነበረኝ። ስለዚህ ዶክተር እመቤት የጥርስ ህክምና በሚል ከፈትኩት። ስሜ ለሰው እንደውም አይመችም አሁን ስለለመደው ወጣቱ እንደ ብራንድ አርጎታል እንጂ ምንም ጊዜ አልፈጀብንም። በቃ ስሜ ግን አሁን ሁሌ ይጮሃል ማስታወቂያ ላይ እና ለእኔ ትርጉም አለው። የዶክተር እመቤት መሆኑ ሳይሆን ሴት መሆኔ ትርጉም አለ። የሰውየው መልስ መመለስ ችያለሁ ማለት። ሌላው ደግሞ ሴቶች ዶክተር እንዲሆኑልኝ ቅናት አሳድሬያለሁ። የመንፈስ ቅናት፣ የመልካም ነገር ቅናት እንዲማሩልኝ አድርጌያለሁ ማለት ነው። እና በጣም ደስ የሚለኝ ልጆች ይመረቃሉ 12ኛ ክፍል ሲጨርሱና ጥያቄ አለ። ጋዜጠኞች ይመጡና ምንድነው የምትማረው? ምን ለመርጠሃል? ምን ለመሆን ፈልገሃል? ማንን ለመሆን የምትፈልገው? ማን ነው? እንደዚህ ጥያቄዎች ሲጠየቁ ብዙ ሴቶች ዶክተር እመቤት እንሆናለሁ ይሉኛልና አም ሶ ፕራውድ። በቃ በጣም ኩራት ይሰማኛል። በዛ ብዙ ሴቶች ብዙ ሐኪሞች ላገኝ ነው እንደ ሀገር ማለት ነው። ያ ነው ለዛ የሳቸው ገጠመኝ ነው። ለዚህ ጠንካራ ያደረገኝ ጥሩ ነው። ትልቅ ባለው ለታ በጣም በኢትዮጵያም የመጀመሪያው የሆነውን በጣም ዘመናዊ የሆነ ማሽን አስገብተን የሜዲካል ቱሪዝምን በጥርስ ብቻ ዘመናዊነትን ወደ ኢትዮጵያ አስገብተን እንገኛለን ማለት ነው። እሱም ቆንጆ ነው። መጀመሪያ አሁን ለምሳሌ ሊስትሮ ጫማ ያል ባይ ዲፎልት በቃ ዝም ብሎ የሄደም ዝም ብሎ የሰው ጫማ ማየኔ ጸጉር አሳካይ ጸጉር ያል የጥርስ ሐኪም ጥርስ ያል መጀመሪያ ሰው በጣም ያል። አሁን በተለይ በቴሌቪዥን መስኮት ላይ ብዙ ጊዜ እኔ የማየው በቃ ጥርሳቸው ነው። አንዳንዴ አቅም እንኳን ባይኖር እንዲባረግላቸው ነው። ሁሉም የጥርስ ሐኪም ማለት ጥርስ ያል እኔ ማያለው በጣም ስለዚህ ግን እነሱም ታይቷል። አይ ስለኛ አሁን እኔ እዚህ ጋር ፍንሽ እዚህ ጋር ነው እና ያለው ማለት እና ያለው እዚህ ጋር። ዶክተር ወደ ምርጫ ደግሞ እንምጣ። በዘንድሮ ምርጫ እርሶም እጩ ነበሩ ተሳታፊ ነበሩና ይሄ ማህበረሰብን ቤተሰብን ከማገልገል ባለፈ ወደ ህዝብ የመሸጋገር ትልቅ ኃላፊነት እንዳለቦ ይሰማኛል። እና እስኪ ደግሞ ያንን አደራ ያንን ኃላፊነት ለመቀበል ዝግጁ ነው ወይ? ስለ የምርጫውም ትንሽ እናውራ። እንግዲህ አገሬን በጣም የወደድኩበት ሰዓት፣ በልዩነት የተራመደችበት ጊዜ፣ ወጣቱ በሙሉ መንፈስ አጠገባችን የሆነው ዘመን፣ ለእኔ አይቼውም አላቀው ኢትዮጵያዊነትን ድሮ ከምወደው በላይ ያገኘሁበት፣ በእውነት ለቃላት የሚያጥረኝ ኢትዮጵያዊነትን ያገኘሁበት ዘመንና የአባይ ጉዳይ ውስጤን ይበላኝ ይቆረቁረኝ ስለነበረ ወገኔ ያንን እንዳያጣብኝ ከፍተኛ ጭንቀት ነበረብኝ። እንዲህ የሚቆረቁረኝ የወጣት ትውልድ እዚህ በሱስ መጠመድ፣ ደጅ መቀመጥ፣ ብርድ ላይ መቀመጥ ያመኝ ነበርና ትውልዴን እንዳላጣ አንድ ነገር መስራት አለብኝ ብዬ ነው ወደዚህ የመጣሁት። እንግዲህ ዶክተር፣ ሌላው እርስዎ የሚታወቁበት ነገር ማህበራዊ አገልግሎት፣ በጎ አድራጎት ላይ ደግሞ የተለያየ ማህበራዊ ተሳትፎ እንዳለው እንሰማለን። ምን ምን እንደሆኑ እንዲህ ባጭሩ ብናያቸው፣ ማህበራዊ አገልግሎት ለአንድ ሰው የሚሰጠው የውስጥ እርካታ፣ የህሊና እርካታ ምን ጥግ ነው? በእርሶ አይነት እንግዲህ እንደ ሀገር ነው ማስበው። እኔ ስኖር የግሌ የምለው ነገር ያለኝ አይመስለኝም። ምንም ፎቅ ብሰራ፣ ክሊኒክ ብከፍት ለትውልድ ቸው የሚሄደው ነገር ነው። ለእኔ አንዷን እንኳን ክፍል አብራችሁ ቅበሩልኝ አልልም። እንግዲህ ወጣቶች ተደራጅተው ሲመጡ በማቋቋም ያው አብሬ ምንም ማገዝ ባልችልም በገንዘብ ደጉማለሁ። እውነት ለመናገር የኔ የምሰራቸውን ነገሮች እኔ ስናገራቸው የመጀመሪያ ነው የሚሆነው ዛሬ።
ህፃናት አሳድጋለሁ። እነኚህ ህፃናት ውስጥ ለህዝብ መማሪያ ያደረኩት ከማሳድጋቸው 20 ህፃናት ውጪ 5 የጤና ችግር ያለባቸውን ቀላቅሉልኝ። ምክንያቱም ከኔ ተምሮ አሁን በቅርብ ጊዜ አይታችሁ ከሆነ ልብ ካላችሁ እስከ ቤተ መንግስት ድረስ የተወሰደው በዛ በኔ ተነሳሽነት ነው። የመስሪያ ቤቶች የሚኒስተር መስሪያ ቤቶች ሁሉ ልጆች መውሰድ ወስደዋል። አንድ ፕሮግራም አዘጋጅተን ጌታውን በሻ ላይ በዛ ፕሮግራም ነው ሚኒስትሮች ሁሉ ልጆች እንዲወስዱ የተደረገው። ያንን አድርጌያለሁ። እነኛ ልጆች ሶስት አሁንም እንድመልክቱ ቢተላለፍ ጥሩ የሚሆነው የአካል ድክመት ያለባቸውን የአካል ጉድለት ያለባቸውን እንደው አካል ጉዳተኛ እንዲባሉ አልፈልግም፣ ግን የጎደለ ነገር ያላቸውን በጤና ላይ ሼር ብናደርግ ብንወስድ። እኔ አሁን 5 ልጆች አሉኝ። 3ቱን በህክምና አድናለሁ ብያስባለሁ። 2ቱ የተፈጥሮ ችግር ነው፣ ግን እስካለው ጊዜ ድረስ አልለያቸውም። በዚህ አጋጣሚ ምን አድርግ ያለው ምናልባት እኔ ረጅም አመት ኖር ያለሁና በህይወት ባልኖር ዶክተር ሉልን አስፈርም ያለው ቴኬር እንዲያረቃው እንዲቀጥል። እንግዲህ ምንድን ነው የምፈልገው? ብዙ ጊዜ ቆንጆ ልጅ ትወስዳለህ፣ ጸጉረ ልጫ ልጅ ትወስዳለህ፣ እግር የሌለው አትወስድም፣ የአይምሮ ችግር ያለበት አትወስድም። ሊሻሻሉ የሚችሉ ረዳት ቢያገኙ ቀላል የሚጥል በሽታ ያለበትን ሰው ማንም አይወስድም። ለምን? መቸገር አትፈልግም። አዶፕት ስታረግ ከፈጣሪ ጋር የምትነጋገርበት ባይዘወይ ወስደህን ብቻ አይደለም ማሳደግ ማለት ማሳደግ በየድርጅታቸው ባሉበት ቦታ የገንዘብ ትንሽ የብር ነው የሚፈልጉት። ለምሳሌ አንድ ኮምፓውንድ ውስጥ የሚኖሩ ወላጅ አልባ ልጆች ጤነኛም ሆነው ማለት ነው እነሱን ለመርዳት ከ500 ብር በላይ ላትጠየቅ ትችላል፣ ለአንድ ልጅ ማለት ነው። ምክንያቱም ሼር አርገው ነው ወጥ የሚሰራላቸው፣ ሼር አርገው ነው እንጀራ የሚጋገረው፣ ሼር አርገው ነው ያንን ገንዘብ የሚጠቀሙበትና የሚያስተዳድሯቸው ግለሰቦች ያንን ኃላፊነት ይወጣሉ። እነኚህን ህሙማኖች ግን ሌሎችም ሰዎች አንድ የጤና ችግር ያለበት ሰው ወሰድኩ የሚል ቆሜ መስማት ፈልጋለሁ። ባይወስዷቸው ደግሞ ባሉበት ቦታ ማሳድጋቸው የጤና እክል ያለባቸውንም ብሎ ቢጨምር ህዝቡ ደስ ይለኛል። ከዛ ውጪ ሴቶች አረጋውያን ሲጎዱ ማየት በጣም ትንሽ ያመኛል። ብቻዬን አልችለውም። ብዙ ጊዜ ማድረግ የምፈልገውን ያህል መጠን እግዚአብሔር ይጨምርልኝ ይሆናል። ኖርማሊ ህይወቴ እንደውም በዛ የታቀፈ ቢሆንልኝ እመኛለሁ። ምናልባት ልጆቼ ቢረከቡኝ ወደፊት ስራዬ ስለምወደው ትንሽ አስቸግራቸው ይሆናል። አብሬያቸው ለብቻዬ የምሰራው በጎ አድራጎት ነገር ቢኖረኝ ደስ ይለኛል። መዝናኛዬ እንደውም የጠየከኝ የመጨረሻው ቢሆንልኝ ማህበራዊ ጉዳይ ላይ በብቃት ተወጣሁት ምለው ሰራተኞቼን በማብቃት በጣም ደስተኛ ነኝ። እሱ ትልቁን ቦታ ይይዛል። ሌሎች አሰሪዎች እንዲያደርጉት ጥሪ ያደርጋለሁ ማለት ነው። ከቤተሰብ ከማህበረሰብ አልፎ እንግዲህ ህዝብን አገርን ስለማገልገል እያወራ ነው እና ብዙ ጊዜ እያጨበጨብን ነው። ምክንያቱም እስካሁን ድረስ የተሰራው ስራ ደስ ስለሚል እኛም በጣም እየገረመን ነው ስንሰማ የነበረው። እንደው ምናልባት ቅድም ዶክተር የወታደር ልጅ ነኝ አባቴን በጦርነት አጥቻለሁ ሲሉ ነበር እና የወታደር ልጅነት እና ኢትዮጵያዊነት ምንድን ነው? ኢትዮጵያ ላንቺ ምንድን ናት? በጣም መግለጽ የምወደው በቃ የሚገርምሽ የእኛ ኢትዮጵያዊነት የተለየ ማንነት ያለው በዓለም ደረጃ ማንም ሰው ቅኝ ሳይገዛን የማንንም የተወሶ ባህል የሌለን ሜንታሊቲያችን የራሳችን የሆነ እጅግ በጣም ብዙ ብዙ እኔማ ሁሉንም ቋንቋ ብችላቸው ደስተኛ ነበርኩ። 80 ምናምን ቋንቋ ያለን ውብ የሆንን ድንቅ እንደገና አልበገሬነታችን በአንድነታችን የማንደራደር ኢትዮጵያዊነት የሌላ ሰው ጥላሸት የሌለብንን ብርቅ ሀገር ናት። የስልጣኔ መጀመሪያ የነበረች በተለያዩ ስህተቶች ወደኋላ የቀረች የማትገኝ ለማንም የማናጎበድድ አሁን ያድዋ ድል ለኛ ብቻ አይደለም ያድዋ ድል ትልቅ አስተማሪ የሆነ የኢትዮጵያኖች ገድል ነው። ቅኝ ግዛት የሚለውን ያስወገደ የጥቁር ህዝብ ኩራት ኢትዮጵያዊነት መግለጫ የለውም። ኢትዮጵያዊነት እኔ እንዲሁ ኢትዮጵያዊነትን ቃላት የለኝም ለመግለጽና አሁንም የምንፈራው አሁንም የሚመጣብን ይሄ ሁሉ ጫና
ዛሬ ደግሞ መሰልጠነን አሳይተውብን በቃ አፍሪካን ጠቅላላ ሊነሱ ነው በሚል ፍራቻ ነው ኢትዮጵያዊነት ለኔ የሃይማኖት ክብር ያለባት ታቃላችሁ በፈለገው ሃይማኖት እግዚአብሔርን ሳንረሳ የኖርን ሀገሮች ኢትዮጵያዊነት ለኔ ከባድ ነው እኔ እንዳውም ብዙ አዝናለሁ ምክንያቱም ብዙ ጊዜ አጥቻት በኖርኩት ጊዜያት አገሬን አፍቃኝ ብዙ ሰቃይ ስለነበረ ያንን ሁሉ ትቼ ተመለስኩት ምንም ያንን የድሮውን ኢትዮጵያዊነት ባህል ማይበት አገር ስላጣሁ አብሮ መብላቱ እናቶች አብረን መብላት መጠጣት ማንንም ሰው በኔ እድሜ ያለን ሰው ስጠይቁ የሁላችንም እናት አባቶች ደጎች ናቸው የውነት የሁላችን ልበ ሙሉ ሆነው እንዲኖሩ ጥቁሮች መገዛት ግዴታ የጥቁር ዝርያ ስላለብን እንዳልሆነ ያሳየች ኢትዮጵያ ኢትዮጵያዊነት ለኔ ኩራት ነው ከፍተኛ ኩራት ነው የጥቁር ህዝቦች ገድል ነው ምናልባት ሚናሮ የተለየቃል ማማርኛ ይመስለኝም ምናልባት ከመትምርት ቤት በሄዱበት ሀገር የሰሙት አንዳንድ ሰዎች እንደዛ የንግድ ቤቶቻቸው ምናምን በኖሩበት ሀገር ሲያም ያወጣሉ እንደ ይሁን ምን ማለት ነው ሚናሮ በባህሪው የቤተሰብ ቤት ነው የልጆቼ መጀመሪያ ስሞች ኤሉል ሚሪያም ሮማን አንድ ወንድሜ ነው ይሄን ቦታ የገዛልኝ ከአሜሪካን ሀገር መጥቶ የሱ ፊደል የኛ የሁላችን ያለበት ይሄ አንድ አንድ ስፔሊንግ የመጀመሪያው ሚና ሮል እንበለው ሮል ማለት ሚና ነው ሚና ማለት ሮል ነው በሚለው ትልቁ ልጅ ያወጣው ስም ነው ስፔሊንጉን ማች ለማድረግ ሚና ሮል ተባለ ያ ነው ሌላ ነገር የለውም የፈረንጅ ስም አናወጣ እንኳን ጠየቅኩኝ አዎ ሚና ሮል ኩባ ምናምን ይመስለኛል ምናልባት አንዳንድ ሰዎች ከኖሩበት ሀገር ተነስተው የንግድ ስሞቻቸውን ያወጣሉ በኖሩበት ሀገር ያው እኔ ኩባ ከማንም ልትበልጥብኝ ትችላለች ከሀገር ያትበልጥ መቼም መቼም ያው ታዲያ እና ሰግናለሁ ዶክተር እመቤት እንግዲህ ዛሬ በቅዳሜን ከሰዓት እንግዳ አርገን ስንጋብዞ ቀደም እንዳለው ነው እንግዲህ ከቤተሰብ አልፎ ለማህበረሰብ እንዲሁም ሀገር ለማገልገል ብዙ ጥሩ ነገር እየሰሩ ስራዎትንም ደግሞ እንዲባካል ያየነን ከርሶ የህይወት ልምድ ብዙ እምንስደው ነገር አለ ብለን እንግዲህ ዛሬ በቅዳሜን ከሰዓት ጋብዝነው ስለነበረን ጊዜ በጣም አርገንም እናመሰግናለን እኔም በጣም አመሰግናለሁኝ ተመልካቾችንም በጣም አመሰግናለሁ ስላገኘኋችሁ በጣም ደስ ብሎኛል እኛም እናመሰግናለን እንግዲህ ሌሎች የቅዳሜን ከሰዓት ዝግጅቶቻችን አሁንም ይቀጥላሉ አብራችሁ ነው